소스트 솔로비카는 소스트 솔로비카는 불가능 불가능으로 ዜናለን ሪከርድ ተሰብሯል ሪከርድ ተሰብሯል ዋው we have a new record በ5000 ሜትር ውድድር በ2009 ዓመተ ምህረት በፌደራል ማረሚያ ቤቶች አትሌት ሰንበሬ ተፈሪ 15 ደቂቃ 12 ሰከንድ 16 ማይክሮ ሰከንድ በመግባት ተይዞ የነበረው ሪከርድ በ50ኛው የኢትዮጵያ አትሌቲክስ ሻምፒዮና ላይ በአትሌት ጎደፋይ ጽጋይ 14 ደቂቃ 49 ሰከንድ 64 ማይክሮ ሰከንድ በመግባት ሞራል ታል አዲስ ሪከርድ ባለቤት ሆናለች።